የተለያዩ ሀገራት የሽግግር ፍትህን በአግባቡ ተግባራዊ በማድረግ ከደረሰባቸው ሰብአዊ እልቂትና የሀብት ውድመት አገግመው ለማንሰራራት በቅተዋል በኢትዮጵያም በሂደት ላይ ያለው የሽግግር ፍትህ ውጤታማ እንዲሆን የመንግስትና የህዝብ ኃላፊነት ተሳትፎ የእነዚህን ሀገራት ተሞክሮ የቀመረ ሊሆን እንደሚገባ ባለሙያዎች ያስረዳሉ የኢትዮጵያን የሽግግር ፍትህ ሂደትና ቀጣይ እጣፍ በተመለከተ ዘጋቢያችን ሰላማዊት ነጋ በትንታኔ ተመልክተዋለች ቀጥሎ ይቀርባል የሽግግር ፍትህ ማለት በሀገራት ግጭት ጦርነት ከተካሄደ ወይንም ከአንድ ስርዓት መገርሰስ በኋላ ህግን ለማስከበር የነበሩ ቁርሾች ተወግደው ተጎጆዎች የሚገባቸውን ካሳ በማግኘት ይቅር የሚባባሉበት ና የህግ የበላይነትን በማስከበር ለሀገራቱ አዲስ ምዕራፍ የመክፈቻ መንገድ ነው የተለያዩ ሀገራትም የገጠሟቸውን ችግሮች በሽግግር ፍትህ በማለፍ ለአብነት የሚጠቀሱ አሉ በርስ የዘርፍ እጅት ከ800 በላይ ወይም አንድ አስረኛ የሚሆነውን ህዝቧን የቀበረችው ሩዋንዳ የሽግግር ፍትህ በማካሄድ ና የዘር ግጭቶች በሩዋንዳ ዳግም ላይ መለሱ ተሸኝተው ሀገሪቱና ህዝቦቿ አሁን ለእድገታቸው ይታትራሉ የደቡብ አፍሪካን ብንመለከት ደግሞ በአፓርታይድ ስርዓት ትናጥ የነበረች ሀገር አሁን ላይ ደቡብ አፍሪካ በኢኮኖሚያዊና ፖለቲካዊ እንቅስቃሴዎች ተጽዕኖ መፍጠር የምትችል ሀገር ሆናለች በሩዋንዳ ዩኒቨርሲቲ የህግ መምህር ዶክተር አልፎስ ሞሎፍ እና በደቡብ አፍሪካ ዊት ዋተር ስራንድ ዩኒቨርሲቲ የህግ ትምህርት ክፍል ዳይሬክተር ፕሮፌሰር ሺፎ ማድሊን ጉዚ በሀገራቸው በተካሄደው የሽግግር ፍትህ ትግበራ ተሳታፊ ነበሩ ለሽግግር ፍትህ ውጤታማነት ህብረተሰቡን ያሳተፈ ተጎጆችን ማዕከል ያደረገ ና ተቋማዊ ግንባታ ላይ በትኩረት መሰራት እንዳለበት ይናገራሉ የሽግግር ፍትህ ሂደቱ ሁሉንም ያካትት መሆን አለበት የሆነን አካል በሂደቱ ከተውከው ያልተሳተፈው አካል መብቱ እንደተገፈፈ ና እንደተገለለ ይሰማዋል ሁሉም የሚመለከተው አካል እንዲሳተፍ አስተዋጽኦ እንዲያደርግና መግባባት ላይ እንዲደርስ ነው የምመክረው ሁልጊዜም ተጎጆዎች የሽግግር ፍትህ ማዕከል መሆን አለባቸው የፖለቲካ መሪዎች ታላላቅ መሪዎች አይደሉም ትኩረት ሊሰጣቸው የሚገባ ተጎጆዎች ናቸው ተጎጆዎችን ትኩረት ያደረገ የሽግግር ፍትህ ነው የሚያስፈልገው ይህ ማለት ሁሉም ሂደት ተጎጆዎችን መሰረት ያደረገ መሆን አለበት ማለት ነው ተቋማዊ ማሻሻያ ወይም ለውጥ በጣም አስፈላጊ ነው ሰላምን ዲሞክራሲንና እርቅን መሰረት ለማስያዝና ለማጠናከር ተቋማትን ማሻሻል በጣም አስፈላጊ ነው ኢትዮጵያም ከገጠማት አምባገነናዊ ስርዓት የእርስ በርስ ጦርነትና ዘር መሰረት ያደረጉ ጥቃቶች እንዲሁም ግጭቶች ለመውጣት የሽግግር ፍትህ አካሄድ ና የነበሩ ቁርሻዎችን ጥሎ አንድነቷና ለዋላዊነቷ የተረጋገጠ የህግ በላይነት የሚከበርባት ሀገር ለመገንባት አስፈላጊ ሆኗል የተለያዩ የግጭት አዙሪቶች ውስጥ የጦርነት አዙሪቶች ውስጥ ነው እየተመላለስን እየገባ ነው እነዛን ነገሮች በምን አይነት መልኩ የሚለውን ነገር በዘላቂነት ለመፍታት አገሪቱ ያለችበት አሁናዊ ሁኔታ በራሱ አንድ የችግር ፍትህ አስፈላጊ እንደሆነ የሚያመላክተን ነገር ነው የወደፊት እንትናችንም ጣፈንታችን ልንወስንበት የምንችል ነው ነገር ዘላቂ ሰላም ልንመሰረት ጠንካራ ሀገራዊ መንግስት እንዲኖረን በሀገራዊ መንግስት ግንባታ ውስጥ ራሱ ትልቅ የሆነ ነገርና እንደዚህ አይነት የግጭት አዙሪቶች ደጋግመን እንዳንገባ ሊያደረገን የሚችለው አንዱ ነው ብቸኛው ያልኩሽ አደለም አንዱ ሜካኒዝም ነው እነዛ ነገሮች ደግሞ ምንድን ነው የሚፈልጉት ነገር አለ መጀመሪያ የፖለቲካል ኮሚትመንት ይፈልጋል የፖለቲካ ቁርጠኝነትም ከመንግስት በኩል የሚጠይቁ ነገሮች አሉ ለነዛን ነገር ለማድረግ ብቁ የሆኑ ተቋማት አሉ ወይ የሚለው ነገር ከፖሊሲ ጀምሮ እነሱ እነሱ ነገሮች በሂደት ሊነሱ የሚችሉ ነገሮች ናቸው በእነዚህ ሀገራት የሽግግር ፍትህ ተተግብሮ አብሮነትን ዘላቂ ሰላምን መግባባትን አምቷል በኢትዮጵያም የሽግግር ፍትህ ሂደት በአግባቡ ከተተገበረ በመካከላችን ያለውን የፖለቲካም ሆነ የብሔር ቁርሾ አስወግዶ ዘላቂ ሰላምና አብሮነትን ማያረጋግጥበት ሂደት አይኖርም ማለት ነው በኢትዮጵያ አሁናዊ ወቅታዊ ሁኔታ የግጭቶች መቀጠል አድሏዊነትና የሀብት ውስንነት በሽግግር ፍትህ ተግበራው ላይ መሰናክል የሚፈጥሩ ችግሮች በመሆናቸው መንግስት ትኩረት ሊሰጣቸው እንደሚገባ የህግ ባለሙያዎች ይመክራሉ በኢትዮጵያ ሁኔታ አሁን ባለው ሁኔታ ግጭቶችና አለመረጋጋቶች መቀጠላቸው አድሏዊነት የሀብት ውስንነት እንዲሁም በበይነ መረብ የሚፈጸሙ የሀሰተኛ መረጃ ስርጭቶች ለሽግግር ፍትህ ሂደቱ ተግባራት መፈጸም ተግዳሮት ሊሆኑ ይችላሉ ማለት ነው ከአድሎ በጸዳ መልኩ መተግበር አለበት መንግስት የሽግግር ፍትህ ሂደቶችን የሚተገብሩ አካላትን የሚመሩ አካላትን የየቀን ስራዎች ወይም ደግሞ ሪፖርቶች ለህዝብ የሚያሳውቅ ተቋም ማቋቋም ይኖርበታል ማለት ነው የሽግግር ፍትህ በኢትዮጵያ ተግባራዊ ሲደረግ ለተጎጆዎች ካሳ በመክፈል ከምንም ነገር በላይ ደግሞ አጥፊዎችን በህግ ተጠያቂ ማድረግ ና በሀገሪቱ የህግ የበላይነት መከበር ተስፋ ይዞ ይመጣ ስለመሆኑ ተናግረዋል በአለፉት ስርአቶች ጉዳት የደረሰባቸው የህብረተሰብ ክፍሎች ካሳ እንዲያገኙ መታሰቢያ እንዲኖራቸው እንደገናም ደግሞ አጥፊዎቹ ተገቢ የሆነ ቅጣት እንዲያገኙ የሚያደርግ በመሆኑ ማንም ከመጥፎ ስራው ተጠቃሚ እንደማይሆን ማሳያ ይሆናል ማለት ነው በሌላ በኩል የሽግግር ፍትህ ሂደት በራሱ ለዲሞክራሲ ስርዓት ግንባታ መልካም እድልን የሚፈጥር ነው ይህን ሂደት በተሳካ ሁኔታ ካለፍ ነው ቀጣይ የህገ በላይነትን ማረጋገጥም ሆነ ሀገራዊ አብሮነትን ማስቀጠል ወይም ደግሞ የተሻለ የዲሞክራሲ ስርዓት ግንባታ ሂደቶች ይቀሉልናል ማለት ነው በባህር ዳር ዩኒቨርሲቲ የህግ ትምህርት ክፍል ተባባሪ ፕሮፌሰር በላይነ አድማሱ የሽግግር ፍትህን ተግባራዊነት ለማረጋገጥ መንግስት ቁርጠኝነት ሊኖረውና ና ህብረተሰቡን ያሳተፈ እንዲሆን የማድረግ ሀላፊነት እንዳለው ጠቁመዋል በኢትዮጵያን መካከል ያለው ግጭት ሊፈታ የሚገባው መፍትሄ ሊያገኝ የሚገባው በራሳችን በኢትዮጵያን እንደመሆኑ መጠን መንግስት በባለቤትነት ይህን ይዞ አስፈላጊውን ነገር ሁሉ እያሟላ የፍትህ የሽግግር የፍትህ ስርዓቱን ማከናወን ማሳለጥ ስለሚጠበቅበት ነው የህዝብ አሳታፊነት ወይም ደግሞ አካታችነት ያስፈልጋል አካታችነትን ተሳትፎን ሆን ለማድረግ ደግሞ በአንድም የሆነ በሌላ መንገድ ስልጣኑ ላይ ያለው አካል ወይም ደግሞ ወንበሩ ላይ ያለው ባለስልጣን የግድ ቁርጠኛና የፖለቲካ ፈቃደኝነት ሊኖረው ይገባል ክትትልና ድጋፍ ያስፈልጋል እንደ ሀገር የሚተገበረው የሽግግር ፍትህ የሌሎች ሀገራትን ተሞክሮ ተቀምሮ አሁን ላይ ያሉ ችግሮች ሁሉ ተፈተው ሰላማ የተረጋገጠ የህዝቦቹ አደህነት የተጠበቀባት ና የተረጋጋች ሀገርን ለመፍጠር የማንኛውም ዜጋ ኃላፊነትና ተሳትፎ የሚጠይቅ መሆኑንም በባለሙያዎች በተደጋጋሚ የሚነሳ ቁልፍ ጉዳይ ነው